አሰላሙ አለይኩም ወራህመቱላሂ ወበረካቱ አሳሳቢ መረጃ አብራችሁን ቆዩ ረሱል ሰለላሁ ዐለይሂ ወሰለም ያለ ግብራቸው የወነጀለው ሰው ተራሰው አይደለም ኦሮሞን ወክላለሁ ያለ በየሚዲያው እየቀረበ ትንታኔ ሲያቀርብ የነበረ ሰው ነው አጉማ ቢራ ያደሳ ይህ የምትመለከቱት ፎቶ የኦሮሞን ትግል በተመለከተ በትግራይ ሚዲያ ሃውስ በየጊዜው በመቅረብ ያብራራበት ስክሪንሾት ነው ረሱል ሰለላሁ ዐለይሂ ወሰለም ላይና ሂጃብ ላይ ክብረነክ ንግግርም የተናገረው ከዚሁ ከኦሮሞ ትግል ጋር በተያያዘ ከጀዋርና ኡስታዝ ናስር 50 ጋር አስተካኮ ነው ይህ ሰውና መሰሎቹ እምነት መሰረት የኦሮሞ ሙስሊሞች እምነታቸውን ያስበልጣሉ የአረብን ባህል በኦሮሞ ላይ የጫኑ ነው ከኦሮሞነትና እስልምናነት ምረጡ ነው ይያል ያለው በዚህ መነሻ ነው እንግዲህ በረሱል ሰለላሁ ዐለይሂ ወሰለም ላይ ያ ሁሉ ቀፋፊ ንግግር የተናገረው የኦሮሞ ሙስሊም ወንድሞቻችንና እህቶቻችን ለኦሮሞ ነጻነት ትግል ህይወታቸውን ገንዘባቸውን ከማንም በላይ የገበሩ በእንደዚህ ያለ ርካሽ ሰው እምነታቸውን ጭምርስ ከመዝለፍ መድረስ ትልቅ የማንቂያ ደውል ነው ስር መሰረቱን መመርመር ግድ ይላል ይህን አጋጣሚ በመጠቀም ትግላቸውን በተመለከተ ጥርት ያለ ግንዛቤና አቋም መያዝ የተገባ ነው ሰውየውም ሆነ ደጋፊዎቹ ከዚህ ድርግታቸው ከማፈር ይልቅ ልክነን በሚል ገፍተውበታል እናም ዑለሞች እንዲሁም ዳኢዎች ትልቅ ኃላፊነት አለባቸው መልእክት ለሌሎች ሙስሊም ወገኖቼ ይህ አጋጣሚ በረሱል ሰለላሁ ዐለይሂ ወሰለም ፍቅር የምንሰባሰብበት በሰከነ መንፈስ አንድነታችንን የምናጠናክርበት እንጂ እየተወቃቀስንና እየተካሰስን የበለጠ የምንራራቅበት አይደለም ተቀራርበን መመካከር ራሳችንንም ማረምና ማስተካከል ተገቢ ነው በረሱል ሰለላሁ ዐለይሂ ወሰለም ክብር ማንም ሙስሊም በፍጹም አይደራ አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድና የተከበራችሁ የሙቤ ሚዲያ በሰቦች ባላችሁበት ያአላህ ሰላም እዝነት ቸርድ የጥበቃ ምን ጊዜም ከናንተ አይለያችሁ ዛሬ እንግዲህ ያው የመጣሁበት ምክንያት አንድ ግለሰብ ሰሞኑን ሚዲያ ላይ ወጥቶ ስለ ረሱላችን ሰለላሁ ዐለይሂ ወሰለም اللهم صل وسلم وبارك على نبينا محمد وعلى ال محمد كما باركت على ابراهيم وعلى ال ابراهيم انك حميد مجيد صلوا على النبي حبايبي زاري لايك አትባሉም ዛሬ ሰሉ አለ ነቢ ሰላዋት አለ الحبيب المصطفى እኔ ይሄን ግለሰብ ስሙን አልጠራውም ወጥቶ ስለ ነብያችን صلى الله عليه وسلم የተናገረው ሰው አልጠራውም ይሄ ግለሰብ ግን እመኑኝ በቅርብ ጊዜ ምን እንደሚያጋጥመው ተሰማላችሁ ይሄ ረሱላችን صلى الله عليه وسلم ባይኖር ኖሮ ዲን الاسلام ها ከት ማን ያሰማረን ለኛ ኮ ረሱል በጣም ትልቅ ቦታ አላቸው ስለዚህ ማንንም ሰው ስለነሱ ማንንም ሰው ሊናገር አይገባው ምንም ነገር ስለነሱ ክፉ ነገር ሊናገር ማንንም መብት የለውም ይሄ ሰውም በቅርብ ቀን ለህግ ይቀርባል ታያላችሁ ምን አለ ብሉኝ ሙባረክ ይሄ ሰው የተናገረው ነገር ትልቅ ጥፋት አጥፍቷል ሆን ብሎ ደሞ የተናገረው ሳይበቃው እኔ ሰሞኑን ወጥቶ ይቅርታ ይጠይቃል ለተናገርኩት ነገር ለሙስሊሞች ይቅርታ ላለው ብሎ ያ ያቀረበው ሚዲያ ይቅርታ ይጠይቃሉ ብዬ ይቅርታ ስጠብቅ ወጥቶ እኔኮ የተናገርኩት ነገር ከራስ ያመጣውት አይደለም ያለ የሆነ መጻፍ ያወጣ እጁ ላይ አሳየ እንደገና ደግሞ እዛ ሚዲያ ላይ ቀርቦ እንደገና ደግሞ ኢንተርቪው ሲደረግ ያለውን ነገር ነው ሐቂቃውን የተናገርኩት ምንድን ነው ያስቀይማችሁ ይያለ ደረቱን ገልብጦ ይናገራል ይቅርታ ነበር ካንተ የሚጠበቀው እዚ ሂሳብ በቅርብ ቀን ነው ማነኝ ለተናገርከው ነገር ነገ ይቆጫሃል ነገ ይቆጫሃል ወንድምየው ሳውዝ አፍሪካ አለ እስልምናን ተቀብሎ ማሻአላ አለኝ ለብዙ ሰው ህዳያ እንዲያገኙ ሰበብ ሆኗል ወንድሙ ራሱ ተናግሮ ስለዚህ ሰው በጣም የሚያስጠላ የሚዘገንን ነገሮች ነው የተናገሩት እኔ እንዲህ ብዬ ለነገራችሁ አልፈልግም እና አገር ላይ ያለ የሚያረጋው ነገር የሰራውን ወንጀሎች ሲናገር በጣም ያስዘናል ምን ብሎ ይናገራል እንደው ወንድሜ ነው እንደዛ የሚያረጋው የነበረው
ቀይሮት ነው አክስ አርግቶት ነው እኔ አይደለሁም እንደውም በኢትዮጵያ መንግስት አሳስረዋለሁ ሀገር ገብቶ እንዲታሰር አረጋለሁ ወንድሙን ይላል እስልምና የተቀበለው የሱ ወንድም ማለት ነው ይሄ ረሱልን ሰለላሁ ዐለይሂ ወሰለም ክፉ ነገር የተናገረው የተናገረውን ቃል እንዲ ያለ ብሎ እኔ ካፌ መውጣት አልችልም አነባባችሁት አንብባችሁታል ግን እነዚህ ሰዎች ማስቆም አለብን እኛ እንደ ሚዲያ እናንተ እንደ ተከታታዮቼ ከእናንተ እኔ የምፈልገው ነገር አለ እናንተ ማረግ ያለባችሁ አሁን ገብታችሁ እዚህ ቻናል ላይ ዩቲዩብ ቻናል ላይ ይሄ ሰው ያቀረበበት ቻናል ላይ ፊድባክ መጻፍ አለባችሁ ይሄ ሰው የጻፈው ነገር ትክክል እንዳልሆነ ሀ ጦርነት ያነሳ እንደሆነ ፊድባክ ጽፉ ባጭር ጊዜው ሱላችን ፊድባክ ጻፈን አንደኛ ነገር ቪዲዮ ከዩቲዩብ ላይ ሊሰረዝ ማድረግ እንችላለን ከዩቲዩብ ላይ መሰረዝም አለበት ለምን ይሄ ነገር ጥላቻ ያመጣ ነው እንደዚህ አይነት ቪዲዮዎችን ማሰረዝ ይችላል እንደምታውቁት ከዚህ በፊትም የተለያዩ የታወቁ ምናቃቸው ስማቸው መጥረት አያስፈልግም ቪዲዮአቸው በመጥፎ ንግግር በሚናገሩት ነገር ቪዲዮአቸው ከዩቲዩብ ላይ ተሰርዟል አሁንም ገብተን እነዚህ ይሄ ቻናል ላይ ያቀረበው ቻናል ላይ ፊድባክ መጻፍ ግዴታ አለብን ፊድባክ ጽፈን ቻናሉ እንዲዘጋ የግዴታ መጣር አለብን ማለት ነው ሁላችን ነብያችን ሰለላሁ ዐለይሂ ወሰለም اشرف الخلق متودو جبتاچو فيدباك صافو زي زي شانال لاي جبتاچو يي شانال متفو اندهونا متفو نغر انداقربا فيدباك صافو باچر گيزوس با الله فقاد دمو شانالو يزغال يا اني فيمس هونالو برو شانالو اندزي ما هون نغر ياقرببت اسوم يقچوال اسوم تلق اونجلا ناي نو يام فيدبيت كقربا ييم شانالو لا ياقربون فيدبيت مقرب علبت ያን ጭምር እኔ ወንገራቹ ይሄ ሰው አሜሪካ ነው እንጂ ቢኖረው እንደኛ ወጥቼ በሩ ላይ ጄኔ የነበረ መከሰው የነበረው ግን አውሮፓ አይደለም ያለው ያለው ያለበት ሀገር ነው እዛ ደሞ ያሉት ወንድሞቻችን ለቅርብ ቀን ወደ ክስና ይሆን ነገር በሱ ላይ ርምጃ ይወስዳሉ ብዬ እጣብቃሉ በአላህ ፍቃድ ግን ደሞ አላህ ደሞ ያላህን ባሪያ የነካ ታያለ ታለ በቅርብ ቀን ምን እንደሚፈጠር ምን እንደሚከሰት አ እየተናገርከ ያለው የምትናገረው ነገር ታቃለ ከሰማኸኝ ታለ ላረከው ነገር ይቆጫሃል ባልተናገርኳት ኖሮ ጂምላሴ በተቆረጠች ኖሮ የምትልበት ቀን ይመጣል እና በእኛ በሐቢብላህ ሰለላሁ ዐለይሂ ወሰለም ቀልኛ ሐቢባችን ሙስጠፋ እነሱን እነሱ ለኛ ትልቅ ምሳሌ ናቸው ማንም ሰው መጥቶን ይናገራቸው እንደፈለገ ወጥተን ልትናገር ስለነሱ አችልም ስለዚህ እንዳልኳችሁ ፊድባክ ይሁን ብሎ አሁን የተለያዩ ሚዲያዎች ላይ እየመጣ የሆነ ሚዲያ ላይ እዛ ሚዲያ ላይ እየመጣ ይሄ ኦሮሞ የፖለቲካ ነገሩን ሊቀያይሮ ይፈልጋል ስለዚህ ውድ የሙቤ ተመልካቾች ውድ እህት ወንድሞቼ ሀ እባካችሁን እዚ ቻናል ላይ ገብታችሁ ፊድባክ መጻፍ ግዴታ አለባችሁ ይሄን ቻናል ማዘጋት አለብን ሌላም ቻናል አዘግተናል አይደለም እንኳን ይሄን ስለዚህ መጻፍ አለብን ገብተን ጽፈን አናመለከተልን ይሄ ነገር የተነጋገረው ነገር መጥፎ ነገር ስለሆነ ሰው የሚያጣላ ጦርነት የሚያስነሳ ነው ብለን ከጻፍን ያ ነገር ዩቲዩብ አይቶ አጣርቶት ብዙ ሰው አንተም አንቺም እኔም ሁላችን ከጻፈን ቪዲዮ ከዚህ ቻናል ላይ ይሰረዛል ያ ሌላም ነገር በቅርብ ቀን ኢንሻአላህ ቅጣቱን ያገኛል ኢንሻአላህ ቅጣቱን በዱንያ ላይ ለሙስሊሙ ሁሉ አይቶት ይሆንናኮ ትናንትና ረሱልን ሰለላሁ ዐለይሂ ወሰለም የተናገረው አላህ ዱንያ ላይ እንደዚህ ሲያሰቃየው
አየን ብለን ምን ልበት ቀን ኢንሻአላህ ባላህ ፍቃድ ይመጣል። ኢንሻአላህ በቀርብ ቀን ጥሩ ውጤት እንሰማለን። አብሽሩ አብሽሩ። በጣም ብዙአችን አዝነናል፣ ልባችን ተናክቷል። የዛ ደሞ ያዘንበትን ደሞ ያዘንበትን ደሞ ውጤት በቅርብ ቀን እናየዋለን። ይሄ ሰው በቅርብ ቀን የሚቆጭበት ቀን ይመጣል። ዛሬ ወጣ እኔ ተናገርኩት ነገር ጥፋት የለኝም ትክክለኛ ስሰት የለውም ንግግሬ እንዳልከው ስሰት እንዳለው ብታቀበት ቀን ይመጣል። ትልቅ ሚስቴክ በህይወት ላይ በህይወት ትልቅ ጥፋት ያጠፋው ጥፋት ቢሆን ይሄን ጥፋት ነው ወንድም ተናግሯል። ምን አይነት ጥፋት ምን አይነት ወንጀል እንደሰራ ይሄን ደግሞ የሰራው ወንጀል በጣም ትልቁ ወንጀል ይሄን የሰራው ብዬ መልእክቴን አስተላልፋለሁ። ፊድባክ በዚህ ሰው የለመጻፋ ትርሱ ይቅርታ ይቅርታ አድርጉልኝ ውድ ተማልከቾች። ዛሬ ትንሽ ኢሞሽን ሁኜ ትንሽ ተናድጄ እንደዚህ በመናገሬ ይቅርታ አድርጉልኝ ይቅርታ አድርጉልኝ። እኔ ይሄን ሰው ቡነት እንገራችሁ ፊት ለፊት ላይ ባላየው እመኛለሁ። ለምን እኔ ቢሰርበኝ ፈለጋ ነገር ይስተብ ላኪን ኢላ ረሱላህ ሰለላሁ ዐለይሂ ወሰለም። በመጨረሻም ሐሳቤን ባንድ ግጥም ላሳርፍ። የማንም ቱልቱላ ሊያንቋሹት እያለ ስድብ ያሰላ ቢሰናዳ እንጂ ለመሆን አተላ ጭራሽ አይነካውም የፍቅሩን ዘለላ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። በአማኒላህ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።